ሰላም ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬ ቪዲዮ የምናየው በዚህ ቻናል ላይ ማናቀው አዲስ ዌብሳይት ነው። ይህ ዌብሳይት ሊንኮችን ሾርት በማድረግ የሚከፍለን ዌብሳይት ነው። ስለ ዌብሳይቱ በዲቴል እናያለን። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ የደወል ምልክቱንም ተጫኑት፣ አዲስ ቪዲዮ ስለቅ እንዲደርሳችሁ። አሁን ወደ ዌብሳይቱ እንሄዳለን። ዌብሳይቱ exe.io ይባላል። exe.io ይባላል። እንደምታዩት ሾርትን ሼር earn money ይላል። እንደምታዩት ሊንኮችን ሾርት በማድረግ የሚከፍለን ነው። ሾርት ካረጋችሁ በኋላ ሼር ታረጉታላችሁ፣ ከዛ ይከፍላችኋል ማለት ነው። ወደ ታች ስክሮል ዳውን ስታደርጉ እንደምታዩት ሾርትን and get paid in 3 steps ይላል። በሶስት መንገድ ሾርት እና በማድረግ ተከፍሉናል። የመጀመሪያው እንደምታዩት create account ይላል። create your exe.io account ይላል። እንደምታዩት ፍሪ ነው። exe.io ፍሪ ነው። ከዛ በኋላ ሾርት ታረጋላችሁ። ሊንኩን የሚያመጣላችሁ ሊንክ ሾርት ታረጉታላችሁ። ሾርት ካረጋችሁ በኋላ እንደምታዩት ሼር በማድረግ ሊንኩን ተከፈላላችሁ ማለት ነው። ሼር your short link with your friends, forums or website and get paid for every click ይከፈላችኋል ማለት ነው። ያን ሊንክ ሼር አርጋችሁ ሰዎች ሲከፍቱት ማለት ነው። why exe.io exe.io ለመመረጥ ነው የሚለው ለማየት በጣም ቀላል ነው አንደኛ፣ እና ደግሞ ሪፈራል ቦነሱ ደግሞ 15% ነው። አንድ ሰው $1000 ከሰራ እናንተ $150 ታገኛላችሁ ማለት ነው። እና ሪፈራል ቦነሱ በጣም አሪፍ ነው። ወደ ታች ስናረግ እንደምታዩት ሃይስት ሬት ነው። በጣም አሪፍ ክፍያ የሚከፍል ነው። እስካሁን ካየናችሁ ዌብሳይቶች ይሄ በጣም አሪፍ ክፍያ የሚከፍለው ነው። እንደምታዩት ደግሞ ሰፖርት አለው። እንደምታዩት 1,500,000 ዴይሊ ዛሬ ብቻ 1,500,000 ክሊኮች አሉት። እና ደግሞ ሾርት የተደረጉ 80 ሚሊዮን በላይ ሊንኮች አሉት በአሁኑ ብቻ ማለት ነው። እና ከ900,000 በላይ ሬጂስተር ያደረጉ ሳይን አፕ ያደረጉ ዩዘሮች አሉት ማለት ነው። እንደምታዩት በፔፓል ይከፍላል፣ በቢትኮይን ይከፍላል፣ በፔር ይከፍላል፣ በኤርቲኤም እና በአማዞን ይከፍላል ማለት ነው። እነዚህ የሚከፍልባቸው መንገዶች ናቸው። እኛ የምንሄደው ቀጥታ ወደዚህ እዚህ ጋር ሾርት ማድረግ ትችላላችሁ። ሊንካችሁን ግን እንዲከፈላችሁ እዚህ ጋር ትሄዱና ሳይን አፕ የሚለውን ትነካላችሁ። እሱን ሳይን አፕ ከማድረጋችን በፊት ፕሩፍ እናያለን። እንደምታዩት እዚህ ጋር ፔመንት ፕሩፍ የምትላለች እሷን አንዴ ክሊክ ስናረጋት ወደዚህ ፔጅ ትወስደናለች። እዚህ ጋር እንደምታዩት ትላንትና ብቻ ዛሬ የሚቀርጸው ከትላንት ወዲያ አካባቢ ነው። ይሄ ሰውዬ ብሩን ያወጣው ማለት ነው። ዩዘር ኔሙ ኤምኤ የሚጀምር ነው። እንደምታዩት ሌላውን ሃይድ አድርጎታል። እንደምታዩት $4 አወጥቷል በፔፓል። ይሄኛው ደግሞ $6 በኤርቲኤም፣ ይሄኛው $14። እንደምታዩት እዚህ ጋር ደግሞ $502 አወጥቷል በፔፓል ብቻ ማለት ነው። ስክሮል ዳውን እያደረጋችሁ እንደምታዩት የተለያዩ አሉ። እዚህ ጋር ፔጁን እየቀየራችሁ ማየት ትችላላችሁ። በጣም ብዙ ሰዎች ናቸው በዚህ እየከፈሉ የሚጠቀሙት ማለት ነው። እዚህ ጋር ፔይ አውት ሬቱን የሚለውን አንዴ ክሊክ ስናደርግ የፔይ አውት ማድረግ የምንችልበት መንገድ ነው ያለን። እንደምታዩት ዩናይትድ ስቴትስ ከሆነ በ1000 ቪው $8 አውትፑት ማድረግ እንችላለን ማለት ነው። 1000 ቪው በዩናይትድ ስቴትስ ከሆነ $8 ሲደርስ አውትፑት ማድረግ እንችላለን፣ ዊዝድሮ ማድረግ እንችላለን ማለት ነው። ካናዳ ሲሆን ደግሞ $7.5፣ ዩናይትድ ኪንግደም ዩኬ ከሆነ ደግሞ $7፣ አውስትራሊያ 6፣ ዩናይትድ አረብ ኤሚሬት 5፣ ጀርመኒ 5፣ ፍራንስ 5፣ ሳውዲ አረቢያ $4.5 እና ሌሎች ካንትሪዎች ደግሞ $3 ናቸው። ከነዚህ ውጭ ያሉ ካንትሪዎች $3 ናቸው ማለት ነው ፔአውቱ። ከነዚህ ውጭ ያሉ ካንትሪዎችን $3 ሲደርስ ማውጣት ይችላልችሁ። እነዚህ ግን ፊክስድ ነው። ዩናይትድ ስቴትስ ከሆነ $8 ነው፣ ካናዳ 7.5፣ ሌሎች ቦታ ግን ከሆኑ $3 ነው። እንዳልኳችሁ በእነዚህ በመጠቀም ብራችሁን ማውጣት ይችላልችሁ ማለት ነው። በቢትኮይን ሊሆን ይችላል፣ በፔፓል ሊሆን ይችላል፣ በኤርቲኤም ሊሆን ይችላል። እኔ ፕሪፈር ማድረገው ፔፓል እና ኤርቲኤም ነው። እና ማውጣት ይችላልችሁ። የምንሄደው ቀጥታ ወዴት ነው? ወደዚህ ሳይን አፕ የምትለዋን በተን አንዴ ክሊክ እናደርጋታለን። ክሊክ ስታደርጉት ወደዚህ ፔጅ ይወስዳችኋል። እዚህ ፔጅ ላይ ሬጂስተር ታደርጋላችሁ። ዩዘር ኔማችሁን ታስገባላችሁ፣ ኢሜይላችሁን ታስገባላችሁ፣ ፓስወርድ ታስገቡና ኮንፈርም ፓስወርድ የሚለውን ነክታችሁ አያግሪ ብላችሁ ሬጂስተር ነው የምትሉት። እኔ አንዴ ሬጂስተር ስላልኩ ሎጊን ነው የምለው። ሬጂስተር ትሉታላችሁ። ሬጂስተር ካረጋችሁ በኋላ የሚወስዳችሁ ወደ ዳሽቦርድ ነው። በመጀመሪያ ግን እዚህ ጋር ክሊክ ላድርግለትና ከዛ እዚህ ጋር እናንተ ሙሉን ሬጂስተር ካርጋችሁ በኋላ ወደ ዳሽቦርድ ይወስዳችኋል። ዳሽቦርዱ ላይ እንደምትሄዱት ልክ ስትሄዱ እንደዚህ ታያላችሁ። ይሄ እንደምታዩት ቪዋችሁ ነው። እስካሁን 0 ቪው ነው፣ ማንም አላየላችሁም። እስካሁን earning ምንም ብር ስላላገኛችሁ $፣
earningጋችሁ 0 ነው ሪፈራል earningም 0 ነው ለሰው ሼር ስላደረጋችሁ average CPMአችሁም 0 ነው ምክንያቱም ምንም ስላልሰራችሁ ማለት ነው እዚህ ጋር እንደምታዩት ቀን እየቀያየራችሁ ማየት ትችላላችሁ በዚህ ቀን ስንት አገኘው በዚህ ቀን ስንት አገኘው የሚለውን ወደ ታች አድርጋችሁ በቀን ማየት ትችላላችሁ ማለት ነው እዚህ ጋር በዲቴል ማየት ትችላላችሁ ከዛ እዚህ ጋር እንደምታዩት የተለያዩ ቦታዎች አሉ እኛ withdraw የሚለውን አንዴ ክሊክ እናደርገዋለን withdraw ጋር ስንሄድ እንደምታዩት withdraw ስታደርጉ 3% ፊ ይወስዳል 3% ከምትወጡት ላይ 3% ይወስድባችኋል ማለት ነው ከዛ እዚህ ጋር ገብታችሁ እናንተ አማውንታችሁን ማስተካከል ነው ማለት ነው withdraw አካውንታችሁን PayPal ከሆነ እሱን ከዚህ ጋር ሊንክ ታደርጉትና withdraw ወደ PayPal ያደርግላችኋል ማለት ነው ወይም ደግሞ ወደ AirTM ያደርግላችኋል ማለት ነው እዚህ ጋር ቱልስ ጋር ስትሄዱ የተለያየ ቱልስ አሉ እንደምታዩት ኩዊክ ሊንክ አለ ማስ ሼር አለ ፉል ፔጅ ስክሪፕት አለ የተለያዩ ነው ያሉት ሪፈራልስ ላይ ገብታችሁ ደግሞ እንዳልኳችሁ ይሄ ሊንክ ኮፒ በማድረግ ሰዎችን ሪፈር ማድረግ ትችላላችሁ ማለት ነው ይሄ ሊንክ ኮፒ አድርጋችሁ ሰዎች ሪፈር ካደረጋችሁ እንዳልኳችሁ ቅድም ከነሱ ሰዎች 15% ይደርሳችኋል ማለት ነው እኛ ግን የምንሄደው ዳሽቦርድ ጋር እንሄድና እንደምታዩት እቺን ኤክስ እናደርጋታለን አናውንስመንቱን ከዛ እዚያ ክሬት ሊንክ የሚለውን አንዴ ክሊክ እናደርጋለን ከዛ እንደምታዩት እዚህ ጋር ፔስት ዩር ሎንግ ሊንክ ይላል እዚህ ጋር ሊንካችሁን ነው ኮፒ የምታደርጉት ማለት ነው ሊንካችሁን ኮፒ ካደረጋችሁ በኋላ እሱ ሾርት የሆነ ሊንክ ይሰጣችኋል እኛውን ሊንክ የለንም ስለዚህ ወደ ጉግል እንሄድና ዌት ሎስ ብለን ሰርች እናደርጋለን ምክንያቱም አብዛኞቹ ሰዎች በጣም ዌት ሎስ መቀነስ ስለሚፈልጉ አብዛኛው ሰው እዚህ ላይ ነው እንትን የሚለው ማለት ነው ጊዜው የሚያጠፋው ስለዚህ እዚህ ጋር how to lose weight fast in 3 simple steps ይላል እኛ ግን እቺ 26ን መርጠልን ረጅም ነገር ስለሆነ ራይት ክሊክ እናደርግና ኮፒ ሊንክ አድሬስ እንለዋለን ኮፒ ካደረግነው በኋላ ወደ ክሬት ሊንክ ወደሚለው ቦታ እንሄድና እዚህ ጋር ኮፒ ያደረግነውን እዚህ ጋር እናስቀምጣለን ማለት ነው ከዛ እዚህ ጋር ክሬት እንለዋለን እንደምታዩት ክሬት ያደርግና አጭር የሆነ ሊንክ ይሰጣናል ማለት ነው እዚህ ጋር ኮፒ የምትለዋን አንዴ ክሊክ አድርጋታለሁ አሁን ይሄን ሊንክ በመጠቀም እንዴት ብር ማግኘት እንችላለን የሚለውን እናያለን ማለት ነው ኮፒ ያደርጋታለሁ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ የደውል ምልክቱንም ተጫኑት አዲስ ቪዲዮስ ላይ እንዲደርሳችሁ አሁን ወደ ቲፕ ወዳልኳችሁ ዌብሳይት ወስዳችኋለሁ ቲፕ ያልኳችሁ ሬዲት ነው ሬዲት ላይ ገብታችሁ ዌት ሎስ ብላችሁ ሰርች ስታደርጉ እንደምታዩት የተለያዩ ፖስቶች ያመጡላችኋል ኮሚኒቲዎችም አሉ እንደምታዩት የኛው 356000 ነው ይሄ 559000 ይሄ ደግሞ 29000 ሜምበሮች ያላችሁ አሉ እናንተ ሬዲት ላይ ሳይን አፕ ወይም ደግሞ ሎጊን ብላችሁ ጆይን በማድረግ እነዚህን ኮሚኒቲዎች ኮፒ ያደረግነውን ሊንክ ሼር ማድረግ ነው እዚያም ከፈለጋችሁ ጆይን ማድረግ ካልፈለጋችሁ ወደ ታች አድርጋችሁ ፖስት ላይ ሄዳችሁ እንደምታዩት ይሄ ደግሞ ዌት ሎስ ብሎ ስለ ዌት ሎስ የሚያመጣ ጽሁፍ አለ ኮሜንት ላይ ገብታችሁ ሊንካችሁን ኮፒ ማድረግ ነው ሼር ማድረግ ነው እዚህ ውስጥ እየገባችሁ ኮሜንቶች ውስጥ እየገባችሁ ሊንኮቻችሁን ሼር ታደርጋላችሁ ማለት ነው ወይም ደግሞ ጉግል ላይ ሄዳችሁ ዌት ፎረምስ ብላችሁ ፎረሞች ውስጥ እየገባችሁ ሊንካችሁን ኮፒ ማድረግ ነው ማለት ነው እኔ ግን ፕሪፈር ማድረገው ሬዲት ላይ ብዙ ሰው ስላለ እንደምታዩት እዚህ ጋር 1000 ሰው ኮሜንት ጽፏል 1000 በላይ ሰው ነው ኮሜንት ጽፏል እዚህ ጋር ገብታችሁ ኮሜንቱ ላይ ሼር ማድረግ ነው የሚጠበቅባችሁ ማለት ነው እንደዚህ ሁሉንም እነዚህ ላይ የመጡት እንዳለ ላይ በቻላችሁት መጠን ሁሉም ላይ አብዛኛው ላይ ሼር ማድረግ ብዙ ኮሜንት ያላችሁ ላይ ይገባችሁ ሼር ማድረግ ማለት ነው ሼር ካደረጋችሁ በኋላ እነዛ ሰዎች ያንን ሊንክ ሲነኩት ወደ አንድ ፔጅ ይሄዳሉ ማለት ነው ወደዛ ፔጅ ከሄዱ በኋላ ምንድነው የሚፈጠረው እዛ ላይ አድቨርታይዝመንት ያሉ ማለት ነው ያን አድቨርታይዝመንት በሚያዩበት ጊዜ ለእናንተ ይከፈላችኋል ለእናንተ exe.io አድቨርታይዝመንቱን ስላዩላችሁ ይከፍላችኋል ማለት ነው ከዛ እዚህ ጋር ቪው አንድ ሰው ከሆነ ያየላችሁ አንድ ብሎ ይጨምራል ግን ኮንሲደር ማድረግ ያለባችሁ ቪው ቶሎ አይጨምረው ዘግየት ብሎ ነው ቪዋችሁ የሚጨምረው አሁን አንድ ሰው ካየላችሁ ከ30 ደቂቃ በኋላ ምናምን ነው እዚህ ጋር 0 ምትለው ተቀየራ ወደ 1 የሚቀየረው ስለዚህ በፔሸንት ነው መጠበቅ ያለባችሁ ማለት ነው እና ያልኳችሁ ሊንክ ብላችሁ ስትሄዱ እንደዚህ ኦል ሊንክስ ብላችሁ ስትሄዱ እስካሁን የሰራችሁት ሊንክ ያመጣላችኋል ማለት ነው አሁን እዚህ ጋር ያለው እኔ አሁን የሰራሁት ሊንክ ነው እዚህ ጋር ከጠፋብኝ ሊንኩ እዚህ ጋር ኮፒ ሚለውን አንዴ ድጋሚ ነካውና ኦኬ ብዬ ሬዲት ላይ ሄጄ እዚህ ጋር ሄጄ ሊንኩን ኮፒ ማድረግ ነው ሊንኩን እንደዚህ ሼር እያደረጋችሁ ፌስቡክ ላይ ትዊተር ላይ ኢንስታግራም ላይ እየሄዳችሁ የተለያዩ ሶሻል ሚዲያዎች ላይ እየሄዳችሁ ለፋሚሊዎቻችሁም ሊሆን ይችላል ወይም ደግሞ ለፍሬንዶቻችሁ ቴሌግራም ግሩፕ ላይ ሊሆን ይችላል እየሄዳችሁ ሼር ማድረግ ነው እነዚህ ሊንኮች ሼር ሲደረጉ በተለይ ደግሞ ሬዲት ላይ ሲሆን ብዙ የመነካት ወይም ደግሞ ኦፕን የሚሆን እድላችሁ ከፍተኛ ስለሆነ ሰው ይከፍተላችኋል ሰው ከከፈተ ደግሞ ለእናንተ ተከፈላላችሁ ማለት ነው
እና እንዳልኳችሁ ፔአውቱ ከዩናይትድ ስቴትስ ከሆነ ሰው ያየላችሁ 1000 ሰው ካየላችሁ $8 ይከፍላችኋል ማለት ነው። $8 ሲከፍላችሁ ፔአውቱ ማውጣት ይችላልላችሁ ማለት ነው። ግን አብዛኛውን ጊዜ $3 ሲደርስ ነው። ምክንያቱም ከነዚህ ካንትሪዎች ብቻ ላይሆን ይችላል ሰው የሚያይላችሁ ከሌላ ካንትሪ ሊሆን ስለሚችል $3 ሲሆን ማውጣት ይችላልላችሁ ማለት ነው። እኔ ፕሪፈር ማድረገው እንዳልኳችሁ ፔፓል እና ኤርቲኤም ነው። በጣም አሪፍ ናቸው። ከነሱ ቀጥሎ ያው ቢትኮይን መጠቀም ትችላላችሁ። ግን ብዙ ቢትኮይን የሚጨምር የሚቀንስ ስለሆነ ነገር የሚቀንስ ከረንሲ ስለሆነ ብዙም አያስተማመንም በሚለው ማለት ነው። እና እንደምታዩት አናውንስመንቱ ቶሎ ነው የሚመጣው እና እንደምታዩት እዚህ ጋር ይጨምርላችኋል ማለት ነው። ከዛ ዊዝድሮ ላይ ሄዳችሁ ዊዝድሮ ማድረግ ነው ማለት ነው። ሌላ ሊንክ ሾርት ማድረግ ከፈለጋችሁ ክሬት ሊንክ የምትለዋን ሊንክ አንዴ ነክታችሁ እዚህ ጋር ሊንካችሁን ኮፒ ካደረጋችሁ በኋላ ክሬት የምትለዋን አንዴ ክሊክ ስታደርጉት ያመጣላችኋል ማለት ነው። የራሳችሁ ነው ሾርት የሆነ ሊንክ እና እዚህ ገብታችሁ ሬዲት ላይ ገብታችሁ ወይም ደግሞ ትዊተር ላይ እየሄዳችሁ ፌስቡክ ላይም እየሄዳችሁ እነዚህን ሊንኮች ሼር ማድረግ ነው። እነዚህን ሊንኮች ሼር ካደረጋችሁ በኋላ ሰዎች ሲከፍቷቸው ይከፈላችኋል ማለት ነው። ይከፈላችኋል እና ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ የደወል ምልክቱንም ተጫኑት። አዲስ ቪዲዮ ስንለቀን ይደርሳችሁ። በቀጣይ በሌላ ኦንላይን ብር አሰራር እስከምንገናኝ ቸር ሰንብቱ።